በባህር ዳር ከተማ አስተዳደር ስር የምትገኘው የዘጌ ደሴት ከባህር ወለል በታች 1700 አካባቢ የምትገኝና በሰው ሰራሽና በተፈጥሮ ሀብቷ የበለጸገች ናት። ዘጌ ከጥቂት ዓመታት በፊት በጥቅጥቅ ደን የተሸፈነ በመሆኑ ቀኑን ሙሉ ቢጓዙ ፀሐይ የሚባል ነገር እንደማይነካቸው የአካባቢው ነዋሪዎች ይገልጻሉ። ቃዋ የሚባል ዛፍ ነበረ እና ለማገዶ አገልግሎትነት በጣም ጠቃሚ ነው፣ በቀላሉ ስለሚነድ ማለት ነው። እና እሱን አሁን እየጠፋ ያለ ነው። እንደ ሎል የሚባል ነበር አባቶቻችን ቀፎ የሚያጥኑበት፣ ጥሩ መዓዛ አለው። ቀፎ በዛ ይታጠንና ሲሰቀል ንብ በቀላሉ ስቦ ያስገባ ነበረ። እሱ አሁን ዝርያው እየጠፋ ነው። እንደ ዝግባ ያሉት ብዙ አይነት አሉ። ብዙ አይነት ዝርያቸው በቃ ተጠቅሶ የማያልቁ ደኖች ዝርያቸው እየጠፋ እየተመናመነ ያለበት ደረጃ ላይ ነው ያለ። በዘጌ አካባቢ ያለው ደን ትሮፒካል አካባቢ የሚበቅሉ በጣም ግዙፍ የዛፍ ዝርያዎች ይገኙበት የነበረ ቢሆንም በጊዜ ሂደት ለኑሮ መደጎሚያነት በሚል ምክንያት የተፈጥሮ ሀብቱ መመናመኑን ይገልጻሉ። 1750 ሜትር ነው የሚገኘው እና በዚህ ላይ የሚበቅሉ ደኖች ደግሞ ትሮፒካል ፎሬስት ምንላቸው የሀሩር እነዚህ ሞቃታማ የሀሩር ደኖች ናቸው። በጣም ሂውጅ ናቸው፣ ትልልቅ ናቸው፣ ግዙፍ የሆኑ ደኖች ናቸው እና ከሌላ አካባቢም የተለዩ ናቸው በዝርያቸው። እና አሁን ያ አንዳንዶቹ እንዲሁም ዝርያቸው ሙሉ በሙሉ እየጠፋ ያላል። ድሮ በእኛ አባቶች የለም ነበር። አሁን ከስንት ዓመት ወዲህ እንደ ዓመተ ምሕረት ይጠፋኛል። ከዚያ ወዲህ ለአገሯ ችግረኛ ስለምትሆን በዚያ የተነሳ ይኸው የወደቀውንም ምን እያለውም ቀስ በቀስ ተጀመረ። ኋላ ደግሞ በፈቃድ ችግረኛ ሲሆን በችግሩ ያስፈቅዳል፣ ይቆርጣል፣ ባህር ዳር ይዞ ይሄዳል፣ ይሸጣል ለዚህ ጋር እንጂ አሁን ይህ ብቻ ለእኛ ጠቃሚ ሆኖ ብንለውም ምርቱኛ ሊረዳን አልቻለም። የዚህ ደን መመናመን የተፈጥሮ ውበቱን ለማየት የሚመጣውን የቱሪስት ቁጥር ከመቀነስ ባለፈ ለጣና ሐይቅ ሕልውናም ስጋት የሚፈጥርና የሰው ሰራሽ ቅርሶችንም መጠገን ቢያስፈልግ የነበረውን የሚተካ የዛፍ ዝርያ ያላቸውን ማግኘት አስቸጋሪ ያደርገዋል ይላሉ። ቡና ምርት መቀነሱ አንዱ የደኑ መመናመን ነው ተብሎ ይታሰባል። ሁለተኛው ደግሞ የነበሩ አዋፋትና ዋይልድ ላፎች የዱር እንስሳቶች አሁንም ቁጥራቸው እየቀነሰ ነው። ምክንያቱም ጥሩ መደበቂያ ጥሩ መኖሪያ ቦታ እያጡ ስለሆነ ማለት ነው። ለምሳሌ አዋፋት ብዙ ነበሩ። አሁን ቃዋ የሚባለውን ዛፍ የሚመገቡ ብዙ አዋፋት ነበሩ። እሱ ሲጠፋ እነዛን የሚመገቡ አዋፋትን አታገኛቸውም በአሁኑ ሰዓት። የዘጌ ከተማ መሪ ማዘጋጃ ቤት ስራ አስኪያጅ አቶ ፍስሃ ማኘው የተፈጥሮ ሀብቱ እንዳይነካና በሚቆረጥበትም ጊዜ ምትክ እየተከሉ ተጠቃሚ ለማድረግ ግንዛቤ መፍጠርና የመቆጣጠር ስራ እየሰራን ነው ብለዋል። በየቀጠናው ቁጥጥርም ስላለ ያን የሚያደርግ ካለ አሁን አንድ የተፈጥሮ ሀብት ወይም አንድ ዛፍ እድሜው ደርሶ ቢወድቅ ወይም ደግሞ ለሌላ አገልግሎት እንዲውል ቢደረግ በዛ ላይ ስድስት የዛን ዛፍ ጠቀሜታ መልሶ ለማግኘት ስድስት ፍል ይተከላል። ተክሎ ነው የሚቆርጠው። የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አይተነው እንደሻው በበኩላቸው አካባቢውን የሚያሻሽሉ ፕሮጀክቶችን በመስራት የቡናና ፍራፍሬ ልማትን በመስኖ የመደገፍ ስራ እንዲሰራ ለማድረግ መታሰቡን ገልጸዋል። በጣም ትልቅ ስጋት ውስጥ ያለ አካባቢ ነው። ያን አካባቢ የሚያሻሽሉ የሚለውጡ ፕሮጀክቶች ሲቀረጹ ቅድሚያ የዘጌን አካባቢ ግምት ውስጥ እንዲያስገቡ እያደረግን ነው። በቀጣይ ደግሞ ከዚህ አሁን ከተባለው ከቡናና ፍራፍሬ ልማት ጋር የተያያዘውን ስራ በስፋት የሚያካሄድ ነው። ሰፊ ገቢ የሚያስገኘውም ከፍተኛ ውጤት የሚያመጣውም እሱ ስለሆነ እና የሚያካሄዱትን የፍራፍሬ ልማትና የቡና ልማት በመስኖ የመደገፍ ስራ